ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም እልሻለሁ ወድሻለሁ መኖሬ ባንቺ እንድክም ሲል ጎኔ ብርታት ሆነሽኛል ምን አባቴ ላርግሽ ውለታሽ ከብዶኛል ወድሻለሁ ቃሉ ቢያንስም ሊነግርሽ ቃል አጠፋሁ አፌ ሊልሽ አትጠብቂም ምላሽ ከኔ ታውቂዋለሽ ፍቅሬን ከዓይኔ አንቺ አታውቂም ለአንቺ አስበሽ ልጅነትሽን ለኔ ኑረሽ ምን ልንገርሽ ወድሻለሁ ቢያንስም ቃሉ ውስጤ ካለ ቤተሰቦች አሁን ከሌሊቱ ስንት ሰዓት? 10 ሰዓት ምናምን ነው። 10 ሰዓት ነው። የታለሽ? ከማን ልንሄድ ነው። በቃ ጉዞ ልንጀምር ነው። ወደ አዲስ አበባ ልንሄድ ነው። በቃ ነበረሽ። ኧረ
እናት ሀገር ዱባይ ልትሰናበች ነው? አዎ ቅር እያለኝ ነው፣ በጣም ቅር እያለኝ ነው። ስለይሽ በንባራ እናት ሀገር ዱባይ ግን በቅርቡ እንደመመለስ ይሻላል። አንመለስ ብቻ ወንድሜም አብሮ ነው ያደረው በሀገርማችሁ እንዳይረፍድብን ብሎና ቴንኪው አባቴ ክበርልን፣ ረጅም ጤናና እድሜን መርቁት ቤተሰቦች። ቤተሰቦችማ ተመችተሻቸዋል? ረገድ እናወራለን። ቅመሟ ካረበሸች እናወራለን። መልካም ቀን፣ መልካም ምሽት። ወይኔ ገና ሳይነጋ መልካም ቀን ማለት ጀመርኩ። ናፍቃኝ እኮ ነው ዱባይ በናያች እያስቃባያሬ ነው። እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ይሆናል? ስለይሽ ናፍቆቴ እንደሱ እያለ ስለይሽ ግጥሙን መች ነገርከኝ በደንብ አንጀቴ ችል አይደለም ተመሜን ቻለረኩት ጉልበቴን በርታ ብዬ ማየን ያመልኩት ስሸሽ አንጀቴ ችል አይደለም። እኔ እንደሱ አይደለሁም። ሲጀመር እጄ ላይ ተኝታ በአንዱ ስልክ ይዤ ልጅ ያሰቃያት ነበር። ትንሽ አሟታል ግን የሆነ ነገር ሆናል። እሺ እንዲህ ቃል በደስታ ነው ማነጋየው። እሺ እና ቤተሰቦች አብራችሁ ስለነበራችሁ እናመሰግናለን። ዱባይ ላይ አሪፍ ጊዜ እንደነበረ ተስፋ አደርጋለሁ። ታይም ያወሪ ብላትን ስለማታወራ ውጭ ላይ እንገናኛለን። እረፍት ታደርግ ምን እየገረፍኩሽ ነው የምታወሪ? ብቻ ይዞሽ ብቻ ቤተሰቦች